ሰላም ሰላም፣ ውድ ሀበሻ አካዳሚ ቻናል ተከታታዮቻችን፣ አህመድ ይባላለሁኝ። አሁንም ሳብስክራይብ፣ ላይክ፣ ሼር አድርጉልን ነው የምንለው፣ ኮሜንታችሁንም ጻፉልን። ዛሬ ደግሞ የምንመለከተው ምንድን ነው? ፕሮጀክታይል ሞሽን የሚለውን ነው የምንመለከተው ማለት ነው። ፕሮጀክታይል ሞሽን ማለት ምን ማለት ነው? እንዴት ነው ማትማቲካሊ ካልኩሌት የምናደርገው? ካልኩሌሽኑ ለፕሮጀክታይል ሞሽን እንዴት ነው የሚሰራው የሚለውን ነገር እንመለከታለን ማለት ነው። አብራችሁን ቆዩ። ምንድን ነው ስለ ፕሮጀክታይል ሞሽን መጀመሪያ ዴፊኒሽን ስንሰጠው ምንድን ነው? ፕሮጀክታይል ኢዝ አን ኦብጀክት ዛት ኢዝ ፕሮፔልድ ስሮ ስፔስ ባይ ኤ ፎርስ ነው የሚለን። እንግዲህ ፕሮጀክታይል ማለት ነው ወደ ስፔስ የሚወረወር ወይም ወደ ላይ የሚወረወር ነው። በምን? በፎርስ ማለት ነው። ፎርስ አፕላይ ተደርጎበት የሚወረወር ኦብጀክት ማለት ነው። እንግዲህ ያ የሚወረወረው ኦብጀክት ፎርስ አፕላይ ተደርጎበት ነው ወደ ላይ የሚወረወረው ማለት ነው። ነገር ግን ለመወርወር ብቻ ነው እንጂ የምንጠቀምበት እንዲጓዝ አንድ ጊዜ ከተወረወረ በኋላ ያ ፎርስ መጥፋት አለበት ማለት ነው። ያ ፎርስ ካልጠፋ ያ ፕሮጀክታይል ሞሽን ተብሎ አይጠራም ማለት ነው። ያ ማለት ነው ዘ አክሽን ኦፍ ዘ ፎርስ ሲዝስ አፍተር ዘ ፕሮጀክታይል ኢዝ ላውንጀር ነው የሚለን። እንግዲህ ልክ ፕሮጀክታይላችን እንደተጀመረ ወይም ጉዞውን እንደጀመረ ያ ፎርስ መቆም አለበት ነው የሚለን። ያ ማለት ሲዝስ ማለት ስቶፕስ ማለት ነው። ተቀራራቢ ሚኒንጉ ስቶፕስ ማቆም አለበት። ልክ አንድ ጊዜ ጉዞ ለመጀመር ብቻ ነው እንጂ ፎርስ መደረግ እንትን አፕላይ የሚደረገው ከዛ በኋላ ግን ያ ፎርስ መጥፋት አለበት ነው የሚለን ማለት ነው። ሌላው ትራጀክተሪ ማለት ነው ስንል ትራጀክተሪ ማለት ዘ ፓዝ ኤ ሙቪንግ ኦብጀክት ፎሎ ስሮ ዘ ስፔስ ነው። በስፔስ ላይ እንግዲህ ነው የሚጓዘው እና ያ ኦብጀክቱ የሚከተለው ፓዝ ምን ተብሎ ይጠራል? ትራጀክተሪ ተብሎ ይጠራል ማለት ነው። የሚሄድበት ፓዝ ማለት ነው። ይህንን ትራጀክተሪ ብለን እንጠራዋለን ማለት ነው። እንግዲህ ስለ ፕሮጀክታይል ሞሽን ኤግዛምፕሎች ስንመለከት ምን አይነት ናቸው፣ ምን ናቸው ፕሮጀክታይል ሊባሉ የሚችሉት የሚለውን ነገር ስንመለከት ምንድን ነው ኤግዛምፕሎቹ ማለት ነው። የመጀመሪያው ምንድን ነው? ኤቦል ዛት ስትሮን ኦር ፉትቦል ኪክስ ፉትቦል ዊችስ ኪክድ ኢንቱ ዘ ኤር ነው የሚለን። ልክ እግር ኳስ ወደ ላይ ሲመታው ወይንም ኳስም ወደ ላይ ሲኖረውር አንድ ጊዜ ፎርሳችንን አፕላይ ያደረግንና ከዛ በኋላ ግን እኛ እየተከተልን አይደለም ያንን ፎርስ እንዲጓዝ የምናደርገው ማለት ነው። ነገር ግን ያ ፕሮጀክታይል እንዲሆን መጀመሪያ ላይ ወይም እንዲንቀሳቀስ የሆነ ፎርስ አፕላይ ያደረግንበት በእግራችን ሊሆን ይችላል፣ በእጃችን ሊሆን ይችላል እና ከዛ በኋላ ግን ያ ፎርስ ይቆማል ማለት ነው። የኳሷና የእኛ ግንኙነት የሚኖረው ልክ ኳሷ እንድትነሳ ነው እንጂ ከዛ ከተነሳች በኋላ የእኛና የኳሱ ግንኙነት ምንም የለውም ማለት ነው፣ ወይም ፎርስ የለውም ማለት ነው። ስለዚህ ይሄ አንዱ የፕሮጀክታይል አይነት ነው ማለት ነው። ሁለተኛው ምንድን ነው? ጃቭሊን ስሮውን ኢን አትሌቲክስ ነው የሚለን። እንግዲህ ጃቭሊን ስሮው ማለት የጦር ውርወራ ማለት ነው። አንድ ጊዜ አፕላይ ካደረግን በኋላ ከወረወርን በኋላ ልክ ከእጃችን እንደተላቀቀ እኛ አፕላይ ያደረግን ፎርስ ይቆማል ማለት ነው። ስለዚህ ይህም አንዱ የፕሮጀክታይል ሞሽን አይነት ነው ማለት ነው፣ ወይም ኤግዛምፕል ነው ማለት ነው። ሶስተኛው ምንድን ነው? ቡሌት ፋየርድ ፍሮም ዘገንስ ነው። ጥይት እንግዲህ ከመሳሪያ ሲተኮስ ማለት ነው። ልክ እንደተተኮሰ ከዛ በኋላ አፕላይ የሚደረገው ፎርስ ይቆምና በራሱ ነው የሚሄደው ማለት ነው። ልክ ወይ ማለት ነው እኛ አፕላይ የሚደረገው ወይንም ገኑ አፕላይ የሚያደርገው ፎርስ የለም ማለት ነው፣ ይቆማል ማለት ነው። ወዲያው እንደተተኮሰ ነው እንጂ የሚኖረው ከዛ ከተተኮሰ በኋላ የሚኖረው አፕላይ የተደረገው ፎርስ ስለሚቆም ይህም አንዱ የፕሮጀክታይል ሞሽን አይነት ነው ማለት ነው። ሌላው ኢፍ ዘ ፎርስ ኮንቲኒውስ ነው የሚለን። ለምሳሌ ግን እኛ አፕላይ የምናደርገው ፎርስ ኮንቲኒው የሚያደርግ ከሆነ እኛ እየተከተን ፎርሱ አፕላይ ተደርጎ ፓዙን እየተከተለ እስከሚሄድበት ድረስ ወይም እየተከተለ ፎርሳችን አፕላይ የሚደረግ ከሆነ ለምሳሌ ሮኬት መውሰድ እንችላለን። ሮኬት ላይ አሁን ፎርሱ አፕላይ ተደርጎ ነው የሚሄደው። ያ ማለት ፎርሱ አይቆምም ማለት ነው። በዚህ ጊዜ ምንድን ነው ኦብጀክቱ ወይም ሮኬታችን ምንድን ነው ማለት ነው? ፕሮጀክታይል አይደለም ማለት ነው። ነገር ግን ምንድን ነው ኢፍ ዘ ፎርስ ስቶፕስ ነው የሚለው። ነገር ግን ፎርሱ ስቶፕ የሚሆን ከሆነ ወይም ፎርሱ የሚቆም ከሆነ ሮኬታችን ምን ይሆናል ማለት ነው? ፕሮጀክታይል ይሆናል ማለት ነው። ስለዚህ ፕሮጀክታይል ለመሆን ምንድን ነው አንድ ጊዜ አፕላይ ከተደረገ በኋላ ሞሽኑ ለመቀስቀስ ወይም ሞሽኑ ስታርት ለማድረግ ነው እንጂ ፎርስ የሚያስፈልገን ከዛ በኋላ ያ ፎርስ መቆም አለበት ማለት ነው። ያ ፎርስ ከቆመ በኋላ በራሱ የሚሄድ ከሆነ ያ ምን ተብሎ ይጠራል? ፕሮጀክታይል ተብሎ ይጠራል ማለት ነው። ስለ ፕሮጀክታይል ሞሽን ስለሆነ እያወራን ያለ ነው ማለት ነው።
ነገር ግን ምንድን ነው ኖ ማተር ዋት ዘ ኦብጀክት ኢዝ አፍተር ኤ ፕሮጀክታይል ሃዝ ቢን ጊቨን አን ኢኒሻል ቬሎሲቲ ነው የሚለን። ምንም እንኳን ወይንም ኦብጀክታችን ለምሳሌ ኖ ማተር ዋት ዘ ኦብጀክት ኢዝ አፍተር ፕሮጀክታይል ሃዝ ቢን ጊቨን አን ኢኒሻል ቬሎሲቲ ነው የሚለን። ልክ ኢኒሻል ቬሎሲቲ ከሰጠ ነው በኋላ ማለት ነው፣ ወይንም መጀመሪያ ላይ ፎርስ ብለን ቅድም ያወራ ነው ማለት ነው። ኢኒሻል ቬሎሲቲ ሰጠ ነው መጀመሪያ ላይ ማለት ነው። ኢግኖሪንግ ኤር ሪዚስተንስ ነው የሚለን። ኤር ሪዚስተንስን እንግዲህ አስወግደን ነው የምናወራው ፕሮጀክታይል ሞሽን ላይን ማለት ነው። ኢት ሙቭስ ስሮ ዘ ኤር ኦንሊ አንደር ዘ ፎርስ ኦፍ ግራቪቲ ነው የሚለን። ስለዚህ ልክ መጀመሪያ ላይ ኢኒሻል ቬሎሲቲ ከሰጠ ነው በኋላ የሚጓዘው በምንድን ነው ማለት ነው? በፎርስ ኦፍ ግራቪቲ ነው ማለት ነው። በፎርስ ኦፍ ግራቪቲ ነው እንጂ የሚጓዘው እኛ አፕላይ ያደረግንበት ፎርስ የለም ማለት ነው። ስለዚህ ያ ነገር የለም ብለን ነው የምናስበው ማለት ነው። አንድ ጊዜ ብቻ ኢኒሻል ቬሎሲቲ ብቻ መስጠት ነው የሚጠበቅብን እንጂ ከዛ በኋላ በግራቪቲ ነው የሚጓዘው ማለት ነው። ስለዚህ ይሄንን ማወቅ አለብን ማለት ነው። ሌላው ዱሪንግ ፕሮጀክታይል ሞሽን ነው። በፕሮጀክታይል ሞሽን ወቅት ምንድን ነው ዘ ፓዝ ኦፍ ዘ ኦብጀክት ወይንም ትራጀክተሪ ማለት ነው። ትራጀክተሪያችን ምን አለው? ሃዝ ቨርቲካል ኤንድ ቨርቲካል ኤንድ ሆሪዞንታል ዲስፕሌስመንት አለው ነው የሚለን። እንግዲህ ቨርቲካል ዲስፕሌስመንታችን አሎንግ ዋይ አክሲስ ነው ያለው። ልክ እንደዚህ ነው የሚሆነው ማለት ነው። አሁን ለወደፊት እናየዋለን። እርግጥ ለምሳሌ አሁን ይሄኛው እንትን ቢሆን ማለት ነው ያው በኢንክላይንድ ፕሮጀክሽን ጊዜ ነው። ኢንክላይንድ ፕሮጀክሽን ዛሬ አናየውም፣ ቀጣይ ነው የምናየው። በኢንክላይንድ ፕሮጀክሽን ጊዜ ልክ እንደዚህ ያለ ነው የሚኖረው። ልክ በዚህ በሚሆንበት ጊዜ በእያንዳንዱ ፓዝ ላይ ምንድን ነው እዚች ላይ አሁን በፓዙ እየተከተለ እዚች ላይ ኤክስ እና ዋይ አለ፣ እዚ ላይም ኤክስ እና ዋይ አለ፣ እዚ ላይም ኤክስ እና ዋይ አለ ነው የሚለን ማለት ነው። ስለዚህ ሆሪዞንታል ዲስፕሌስመንታችንን ኤክስ ብለን ነው የምንሄደው ማለት ነው። ዘን ምንድን ነው ሄንስ ፕሮጀክታይል ሞሽን ኢዝ ቱ ዳይሜንሽናል ሞሽን ዊዝ ኦን ኤክስ ዋይ ፕሌን ነው። ስለዚህ ፕሮጀክታይል ሞሽን ምንድን ነው ማለት ነው? ቱ ዳይሜንሽናል ሞሽን ነው ማለት ነው። ለዛ ነው መጀመሪያ ቱ ዳይሜንሽናል ሞሽን ካወራን በኋላ አንዱ የፕሮጀክት የቱ ዳይሜንሽናል ሞሽን አንዱ አካል ስለሆነ ፕሮጀክታይል ሞሽንን አስከትለን የመጣ ነው ማለት ነው። ስለዚህ ፕሮጀክታይል ሞሽን ምንድን ነው ማለት ነው? ቱ ዳይሜንሽናል ሞሽን ነው ማለት ነው። ዘን ስንቀጥል ምንድን ነው እንግዲህ ስለ ፕሮጀክታይል ሞሽን ስናወራ አሲዩም ወይንም አሰምሽን የምንወስዳቸው ነገሮች አሉ። ያ ማለት ሁለት ነገሮችን አሰምሽን እንወስዳለን። የመጀመሪያው አሰምሽን ወይንም ስምምነታችን ምንድን ነው ይሆናል ብለን የምንስማማበት ማለት ነው። ዘ ፍሪፎል አክሰለሬሽን ወይም ግራቪቲ ይሄ ጂ ማለት ነው። አክሰለሬሽን ዲቱ ግራቪቲ ብለን የምንሰይማት ማለት ነው። ፍሪፎል አክሰለሬሽን ማለት ከዚህ ቀደም ስለ ፍሪፎል አውርተናል። አክሰለሬሽን ዲቱ ግራቪቲ ጂ ማለት ነው። ኮንስታንት ነው ማለት ኢስ ኮንስታንት ኦቨር ዘ ሬንጅ ኦፍ ዘ ሞሽን ነው። ልክ በማንኛውም ሬንጅ ኦፍ ሞሽን በሞሽን ኦል ዘ ፓዝ ኦፍ ዘ ሞሽን ምንድን ነው ግራቪቲያችን ኮንስታንት አድርገን ነው የምንወስደው ነው። እንደዚሁ ደግሞ ከዚህ ቀደም አውርተነዋል ስለ ፍሪ ፎርስ ስናወራ ግራቪቲ ዳውንዋርድ ነው፣ ዳይሬክት ዳውንዋርድ ነው የሚለን እዚህ ላይ ማለት ነው። ስለዚህ ይህንንም አሲዩም አድርገን ነው የምንሄደው ማለት ነው። ሌላው ሁለተኛው ምንድን ነው ዘ ኢፌክት ኦፍ ኤር ሬዚስታንስ ነግሊጀብል ብለን ነው፣ ወይንም ኤር ሬዚስታንሳችንን ነግሊጀት ወይንም ኢግኖር አድርገን ነው የምንሄደው ማለት ነው። ስለዚህ ይህንንም አስበን ነው የምንሄደው ማለት ነው። ስለዚህ ሁለቶቹን አሰምሽን ማወቅ ይጠበቅብናል ማለት ነው። ሌላው ትራጀክተሪ ማለት ኢት ኢዝ ኦልዌይስ ፓራቦላ ነው። ትራጀክተሪ ማለት እንግዲህ ወደ ላይ የተወረወረ ነገር የሆነ ፓዝ ተከትሎ ነው የሚሄደው፣ ያ ፓዝ ደግሞ ፓራቦላ ነው ሁልጊዜ ነው የሚለን ማለት ነው። ሌላው ፕሮጀክታይል ሞሽን ሃዝ ዜሮ አክሰለሬሽን ነው የሚለን። ፕሮጀክታይል ሞሽን ላይ ስለ ፕሮጀክታይል ሞሽን ስናወራ ዜሮ አክሰለሬሽን ነው ያለው። በምን አቅጣጫ ግን? በኤክስ ዳይሬክሽን ማለት ነው። በኤክስ ዳይሬክሽን ዜሮ አክሰለሬሽን ነው። ያ ማለት ስለ ፕሮጀክታይል ሞሽን ስናወራ በኤክስ ዳይሬክሽን ኮንስታንት ቬሎሲቲ አለ ብለን ነው የምናስበው ማለት ነው። ስለዚህ ኮንስታንት ቬሎሲቲ አለ ማለት ነው ዜሮ አክሰለሬሽን አለ ማለት ነው። ነገር ግን በዋይ ዳይሬክሽን ያለው ግራቪ እንትን በዋይ ዳይሬክሽን ያለው አክሰለሬሽናችን ግን ከግራቪቲ ጋር እኩል ነው፣ ዳውንዋርድ ግራቪቲ ማለት ነው። ኤ ዋይ ዚ ኮንስቱ ማይነስ ጂ ኢን ዘ ዋይ ዳይሬክሽን የሚለን ለዛ ነው ማለት ነው። ስለዚህ በዋይ ዳይሬክሽን ላይ ግን አክሰለሬሽን አለን ማለት ነው፣ በኤክስ ዳይሬክሽን ግን የለንም ማለት ነው። ስለዚህ ይህንንም ማወቅ አለብን ማለት ነው። ሌላው ሁን አናላይዚንግ ፕሮጀክታይል ሞሽን ነው የሚለን። እንግዲህ ፕሮጀክታይል ሞሽንን አናላይዝ ስናደርግ ኮንሲደር ኤ ቱ ቢ ሱፐር ፖዚሽን ኦፍ ቱ ሞሽን ነው የሚለን። ሁለት ሞሽኖችን በአንድ ላይ ነው የምንመለከተው ማለት ነው። ያ ማለት ምክንያቱም ስለ ቱ ዲ ነው እያወራን ያለ ነው ማለት ነው። ያ ማለት
ቱ ዳይሜንሽናል ሞሽን ስለሆነ እያወራን ያለ ነው። አንደኛው በኤክስ ዳይሬክሽን፣ ሁለተኛው ደግሞ በዋይ ዳይሬክሽን ያለውን ነው የምንመለከተው ማለት ነው። ያንን ስንመለከት የመጀመሪያው ምንድን ነው? ኮንስታንት ቬሎሲቲ ሞሽን ኢን ሆሪዞንታል ዳይሬክሽን ማለት ነው። በሆሪዞንታል ዳይሬክሽን ጊዜ ኮንስታንት ቬሎሲቲ ነው ያለው ብለን ወይንም አክሰለሬሽን የለም ብለን ከላይ እያወራ ነው ማለት ነው። ሁለተኛው አይነት ወይንም በኤክስ ዳይሬክሽን በዋይ ዳይሬክሽን የሚገኘው ደግሞ ፍሪ ፎል ሞሽን ኢን ቨርቲካል ዳይሬክሽን ማለት ነው። በቨርቲካል ዳይሬክሽን ጊዜ በቨርቲካል ዳይሬክሽን ወይም በፍሪፎል ወይም በዋይ አክሲስ ላይ ማለት ነው። በዋይ አክሲስ ላይ ግን ፍሪፎል አለ ብለን ነው አክሰለሬሽንን ከማይነስ ግራቪቲ ጋር እኩል እያደረግን ማለት ነው። ስለዚህ ይህንንም ማወቅ አለብን ማለት ነው። ስለዚህ ሁለት ሞሽኖችን በአንድ ላይ ነው የምንወስደው። ሱፐርፖዚሽን ኦፍ ቱ ሞሽን የሚለን ለዛ ነው ማለት ነው። ስለዚህ ሁለቶቹን ሞሽኖች በአንድ ላይ አድርገን ነው የምንወስደው ማለት ነው። ዘን ዘ ሆሪዞንታል ኤንድ ቨርቲካል ኮምፖነንት ኦፍ ዘ ፕሮጀክታይል ሞሽን አር ኮምፕሊትሊ ኢንዲፔንደንት ኦፍ ኢች አዘር ነው ለማለት ማለት ነው። እንግዲህ ሆሪዞንታል ኮምፖነንቱ እና ቨርቲካል ኮምፖነንቱ እርስ በርሱ ምንም ዲፔንደንት የሚሆንበት የለውም። ሁሉም በራሱ ዛፒያ ላይ ነው የሚሄደው ማለት ነው። በራሱ ዛፒያ ላይ ነው የሚሄደው ማለት ነው። ምንም እንትን የሚለው ነገር የለም ማለት ነው። ምንም አንዱ ከአንዱ ላይ ምንም የሚያገናኘው ነገር የለም ማለት ነው። ኤክስም እንትን ሆሪዞንታል ኮምፖነንቱም የራሱን ይዞ ይሄዳል፣ ቨርቲካል ኮምፖነንቱም የራሱን ይዞ ይሄዳል ማለት። ስለዚህ አንዱ ከአንዱ ጋር የሚገናኝበት ምንም ሁኔታ የለም ማለት ነው። ስለዚህ ኢንዲፔንደንት ነው ራሳቸው የምንወስደው፣ አንደኛ ሆሪዞንታል፣ ሁለተኛ ደግሞ ቨርቲካል እያልን ነው የምንሰራው ማለት ነው። ካን ቢ ሃንድልድ ሴፓሬትሊ ነው የሚለን። ስለዚህ ሴፓሬት ላይ አድርገን ነው የምናያቸው፣ ሁለቶቹን በአንድ ላይ አይደለም የምናያቸው። ምክንያቱም ሁለታቸውም ኢንዲፔንደንት ናቸው ብለን ስላወራ ማለት ነው። ዊዝ ታይም ነው የሚለን ማለት ነው። ታይማችን ግን ለሁለቶቹ የምንጠቀመው ታይም ኮመን ቫሪያብል ነው ለሁለቶቹ የምንጠቀማቸው ማለት ነው። ፎር ቦዝ ኮምፖነንትስ ነው ለሆሪዞንታል ኮምፖነንትም ለቨርቲካል ኮምፖነንትም ኮመን ያለን ማለት ነው ታይማችን ብቻ ነው ማለት ነው። ያ ማለት ለሆሪዞንታል ኮምፖነንት የሚኖረን ታይም እና ለቨርቲካል ኮምፖነንት የሚኖረን ታይም የተለየ ሳይሆን ተመሳሳይ ነው ማለት ነው። ስለዚህ ይህንንም ማወቅ አለብን ማለት ነው። ሌላው ፕሮጀክታይል ሞሽን እንግዲህ ሶስት አይነት ፕሮጀክታይል ሞሽን አይነቶች አሉ። ወይንም ፕሮጀክታይላችን ፕሮጀክት ሲደረግ በሶስት አይነት ፕሮጀክት ሊደረግ ይችላል። ያ ማለት ፕሮጀክታይል ሞሽን ሊወረወር ይችላል ማለት ነው። በምን አይነት ሊወረወር ይችላል? የመጀመሪያው ሆሪዞንታል ፕሮጀክሽን የሚባለው አሁን የምናየው ማለት ነው። ሆሪዞንታል ፕሮጀክሽን የሚባለው ልክ እንደዚህ አለ ማለት ነው። ልክ እንደዚህ ሆኖ ይሄ ህንፃ ቢሆን ለምሳሌ አሁን ለምሳሌ እዚህ ላይ ኳስ ቢኖረን ይህን ኳስ በቀጥታ ሆሪዞንታሊ ሲወረውረው የሚወርደው እንዴት ነው? በዚህ ፋዝ ነው፣ እንደዚህ ነው የሚወርደው። ልክ ይሄ ሆሪዞንታል ኮምፖነንት ሆሪዞንታል ፕሮጀክሽን ተብሎ ይጠራል። ቨርቲካል ፕሮጀክሽን የሚባለው ደግሞ ከዚህ ቀደም አውርተነዋል፣ ፍሪ ፎል ማለት ነው። ይሄንን ዳግመኛ አንሰራውም፣ ግን የሆነ ነገር አውርተን ነው እንጂ የምንሄደው ፍሪ ፎል ላይ ስላወራ ነው። ከፍሪ ፎል ምንም የሚለየው ነገር የለም። በቀጥታ ምንድን ነው ልክ እዚህ ላይ ነበረ ወደ ላይ መወርወር ማለት ነው። ልክ እንደዚህ ማለት ነው። ስለዚህ ወደ ላይ መወርወር ማለት ከዚህ ቀደም አውርተናል፣ ፍሪ ፎል ላይ ማለት ነው። ኢንክላይንድ ፕሮጀክሽን የሚባለው ነገር ደግሞ ልክ እንደዚህ ቢሆን፣ ይህ ሆሪዞንታል ሰርፌሳችን ቢሆን ልክ ኳሳችንን ቦዝ አፕላይ የምናደርግባት ፎርስ የምናደርጋት ቬሎሲቲ ሁለት ኮምፖነንቶች ሲኖራት ማለት ነው። ኤክስ እና ዋይ ኮምፖነንት ሲኖረው ማለት ነው። ለምሳሌ አሁን ልክ እንደዚህ ቢሆን ማለት ነው ኳሳችን ይሄ ቢሆን ልክ እንደዚህ ያለ ይሄ ኳስ ቢሆን የሚሄደው ፓዙ እንዴት ነው? ልክ እንደዚህ እያለ ፓዝ ነው የሚኖረው ማለት ነው። ይህንን በግልጽ እናየዋለን እና ይሄ ምን ተብሎ ይጠራል? ኢንክላይን ፕሮጀክሽን ተብሎ ይጠራል ማለት ነው። ስለዚህ ይህንን በዚህ እናያለን ማለት ነው። አሁን መጀመሪያ የምናየው ሆሪዞንታል ፕሮጀክሽን ነው ማለት ነው። እንግዲህ ሆሪዞንታል ፕሮጀክሽን ማለት ነው የሚለውን ነገር እንመለከታለን ማለት ነው። ሆሪዞንታል ፕሮጀክሽን ማለት ከዚህ ቀደም ነካክቸዋለሁ አሁን ላይ ማለት ነው። እንግዲህ ሳፖዝ ዩ ስታንድ ኦን ኤ ቴብል ቶፕ ኦር ፍሎር ኦፍ ቢልዲንግ ኤንድ ስሮው ኤ ቦል ሆሪዞንታሊ ነው የሚለን። እንግዲህ ይሄ ለምሳሌ አሁን ይሄ ህንፃ ቢሆን ነው የሚለን። ምንድን ነው እዚ ላይ ህንፃው አለ፣ እዚ ላይ ኳስ አለን እንበልና ይሄን ኳስ ምንድን አደረግኩት? ሆሪዞንታሊ ወደዚህ ወረወርኩት ነው እያለን ያለው ማለት ነው። ዘን ይሄ ኳስ የሚወርቀው በቀጥታ እንደዚህ ሳይሆን ወደዚህ ሳይሆን የሚወርደው እንዴት ነው? ልክ እንደዚህ ብሎ ነው የሚወርደው። ልክ እንደዚህ ማለት ነው። ይሄ ኳሳችን መሬት ላይ እዚህ ላይ ያርፋል ማለት ነው። ልክ እንደዚህ ማለት ነው። ስለዚህ እዚህ ላይ የሚያርፈው የማት ማለት ነው። ይሄው ሆሪዞንታል ፕሮጀክሽን ይባላል። ሆሪዞንታል ፕሮጀክሽን ማለት ነው መጀመሪያ ላይ አፕላይ የሚደረገው ቬሎሲቲ ሆሪዞንታሊ ብቻ ነው እንጂ አፕላይ የምናደርገው እንትን ፎርሳችን ወይም ፎርስ አፕላይ የምናደርገው ሆሪዞንታሊ ነው ለኳሳችን እንዲጓዝ ማለት ነው። ቨርቲካል ኮምፖነንት የለውም ማለት ነው። ዘን ይሃ ጊቭን ኢት ኖ ቨርቲካል ሞሽን ነው የማት ማለት ነው። ቨርቲካል ሞሽን ላይ አላደረግንበትም፣ ወደ ላይ አልወረወር ነው ማለት። ስለዚህ ወደ ላይ ስላልተወረወረ በቀጥታ ሆሪዞንታል ብቻ ስለተወረወረ ቨርቲካል ሞሽን የለም ማለት ነው። አት ኦል ነው የሚለን ያ ማለት ነው። ምንጊዜም የለንም ማለት ነው እዚህ ላይ ማለት ነው።
ሆሪዞንታሊን ስለወረወር ነው ቨርቲካል ሞሽን የለንም ነው የሚለ ማለት አልሰጠነውም ነው እንጂ ቨርቲካል ሞሽን የለንም አይደለም። መጀመሪያ ላይ ይሄ ኳስ እንዲጓዝ መጀመሪያ ላይ አፕላይ ያደረግን ሆሪዞንታል ፎርስ ነው እንጂ ቨርቲካል ፎርስ አላደረግንበትም ነው። ቨርቲካል ቬሎሲቲ ግን ይኖረዋል አይደል? ቨርቲካል ቬሎሲቲው ምንድን ነው? ዊል ቢ ሳፕላይድ ባይ ኤ ግራቪቲ አት ዘ ሬት ኦፍ ዚስ ዋን ነው ማለት አት ዘ ሬት ኦፍ ዚስ ዋን ስታርቲንግ አት ዜሮ ማለት ነው። ከዚህ መጀመሪያ ላይ ኳሱ ሆሪዞንታል አድርጎ የተወረወረው እዛ አካባቢ ላይ መጀመሪያ ላይ ዜሮ ነበረ ቨርቲካል ሞሽናችን። ከዛ እየጨመረ እየጨመረ በማን ሬት በ9.8 ሜትር ፐር ሰከንድ ማለት ነው። ማለት አት ዘ ሬት ኦፍ ካል ነው 9.8 አክሰለሬሽን ነው የምናስበው ማለት ነው። በ9.8 ሜትር ፐር ሰከንድ ማለት በእያንዳንዱ ሰከንድ ውስጥ ላይ 9.8 ሜትር ፐር ሰከንድ ቼንጅ ያለው ማለት ነው። ስለዚህ ይህንንም ታሳቢ እናደርጋለን ማለት ነው። ሌላው ኖ ማተር ሃው ሃርድ ዩ ስሮ ኢት ነው የሚለን፣ የፈለግነውን ያክል በጣም ብንወረውረው ነው የሚለን። ዘ ቦል ሪችስ ዘ ግራውንድ ኤግዛክትሊ ዘ ሌንግዝ ኦፍ ዘ ታይም አሲፍ ዩ ጀስት ድሮፕ ኢት ነው የሚለን። ያማት ማለት ነው የፈለግነውን ያክል ሆሪዞንታል ፎርስ ወደዛ አፕላይ ብናደርግና በቀጥታ ደግሞ ይሄን ኳስ በቀጥታ ብንጥለው ማለት ነው ወደዚህ እዚህ ለመድረስና ይሄ ደግሞ ሆሪዞንታሉ ልክ እንደዚህ አድርጎ እዚህ ለመድረስ የሚፈጅበት ታይም እኩል ነው የሚለን። ያማት ማለት ነው ይሄን ኳስ አለ አይደለ፣ ይሄ ኳስ በቀጥታ ብንለቀው እዚህ ላይ ሆነ እዚህ ላይ ብንለቀው በቀጥታ እዚህ ነው የሚደርሰው አይደለ። እንደገና ደግሞ ሆሪዞንታሊ አፕላይ አድርገነው ደግሞ እዚህ ይደርሳል አይደለ። ነገር ግን ሁለቶቹም የሚፈጅበት ታይም መሬት ለመንካት የሚፈጅበት ታይም ተመሳሳይ ነው የሚለን። ማለት ለማመን ትንሽ ይከብድ ይችላል አይደል፣ ነገር ግን ፊዚክሱ እንደዛ ይላል ማለት ነው። ያ ማለት ይሄ እንትን ይሄ ኳስ ልክ እንደዚህ ብሎ እዚህ ልክ እዚህ እስከሚደርስ ድረስ ሆሪዞንታሊ ነው አፕላይ የተደረገበት ብለናል። አሁን ቨርቲካል ሞሽን የለውም፣ ቨርቲካል አፕላይ የተደረገ ፎርስ የለውም ማለት ነው። ወይንም ደግሞ ይሄንን ኳስ በቀጥታ እዚህ ላይ ነበረ፣ ከዛ ስንለቀው እዚህ ላይ መሬት የሚፈጅበት ታይም እኩል ነው የሚለን ማለት ነው። ነቲንግ ኢዝ አክቲንግ ኦን ዘ ቦል ነው የሚለን። ምንም አፕላይ የተደረገ ፎርስ የለም ነው የሚለን። ኤክሴፕት ግራቪቲ ነው፣ ግራቪቲ ብቻ ነው አፕላይ የሚደረገው። ምን ለምን? ለቨርቲካል ሞሽኑ ማለት ለቨርቲካል ሞሽኑ ግራቪቲ ብቻ ነው እንጂ ያለው ሌላ ፎርስ የለንም ማለት። ስለዚህ ሌላ ፎርስ የለም ማለት ነው ማለት ነው። ሁለቶቹም ኳሶች በየትኛው በዚህኛውን ፓስ በቀጥታ ብንለቀውም ተመሳሳይ የሆነ ታይም ነው የሚፈጅበት መሬት ለመንካት ማለት ነው። ስለዚህ ዛት አፌክት ኦንሊ ቨርቲካል ሞሽን ማለት ነው። ቨርቲካል ሞሽን አፌክት የሚያደርግ ግራቪቲ ብቻ ነው እንጂ ሌላ ፎርስ የለንም ማለት ነው። ዋቴቨር ስፒድ ዩ ሃቭ ጊቭ ዘ ቦል ነው የሚለን። የፈለግነውን ያክል ለቦሉ ወይም ለኳሱ ሆሪዞንታል ስፒድ ብንሰጠው ማለት ነው ኢት ዊል ኪፕ ኦን ፍላይንግ ሆሪዞንታሊ አት ዘ ስፒድ አንቲል ግራቪቲ ብሪንግስ ኢት ቱ ዘ ግራውንድ ነው። ሆሪዞንታሊ ብናደርገው ማለት ነው ሬንጃችን ማለት ከዚህ ከፉት ኦፍ ዘ ቢውልዲንግ ጀምሮ እስከዚህ ድረስ ያለው ሆሪዞንታል ሬንጃችን እየጨመረ ይሄዳል እንጂ ግራቪቲ ግን ኮንስታንት ስለሆነ በቀጥታ የሚወስድበት ታይም በቀጥታ እዚህ ላይ ብንለቀውም ምንም ልዩነት የለውም፣ ተመሳሳይ ነው ማለት ነው። ስለዚህ ይህን ነገር ማወቅ ይጠበቅብናል ማለት ነው። ሌላው ሆሪዞንታል ቬሎሲቲስ ኮንስታንት ነው። የሆሪዞንታል ቬሎሲቲያችን ግን አሁን ማወቅ የሚጠበቅብን ኮንስታንት አድርገን ወስደን ነው። እዚህ ላይ ሆሪዞንታል ቬሎሲቲያችን ወደዚህ የምንወረውርበት ኮንስታንት አድርገን ስንወስድ፣ ቨርቲካል ቬሎሲቲያችን ግን አክሰለሬት ያደርጋል። በምን ያክል ሬት? በግራቪቲያችን ሬት ማለት ነው። በ9.8 ሜትር ፐር ሰከንድ ስኩዌር እንትን እያደረገ ይሄዳል ማለት ነው። ይህን መመልከት እንችላለን። አሁን ይሄንኛው ማለት ነው ይሄኛው ነበረ ኳሳችን። እዛ ሆሪዞንታሊ ስንወረውረው ይሄን አይነት ፓዝ ነው የሚከተለው። ከዛ ግን እዚህ ላሁን ሆሪዞንታል ኮምፖነንታችን ቪአይ ዚ ኳስ ቪኤክስ ነው ማለት ነው። ቨርቲካል ኮምፖነንት የለውም ማለት ነው፣ ኢኒሻል ቬሎሲቲያችን ማለት ነው። ስለዚህ እዚህ ላይ የሚኖረው ቬሎሲቲ ሆሪዞንታል ቬሎሲቲ፣ ይሄኛው ሆሪዞንታል ቬሎሲቲ፣ ይሄኛው ሆሪዞንታል ቬሎሲቲ እኩል ነው ማለት ነው፣ ሌንግዙ እንደሚነግረን ማለት። ስለዚህ ይሄን ማወቅ አለብን ማለት። ነገር ግን ቼንጅ የሚያደርገው ምንድን ነው? ቨርቲካል ቬሎሲቲያችን ነው ማለት ነው። ቨርቲካል ቬሎሲቲ ኢኒሻሊ የለንም ነበረ፣ ነገር ግን ግራቪቲ ስላለ ልክ ሞሽን እንደተጀመረ ግራቪቲ ቬሎሲቲ አሎንጓይ እየጨመረ ይሄዳል ማለት ነው። እዚህ ላይ መጀመሪያ ችኘቱ ነበረች፣ ከዛ እየጨመረ እዚህ ላይ ደግሞ እየጨመረ ይሄዳል ማለት ነው። ስለዚህ ይህን ታሳቢ ማድረግ አለብን ማለት ነው። ስለዚህ ቅድም ሳወራ የነበረው ይህን ኳስ በቀጥታው በሆሪዞንታል ኮንስታንት ቬሎሲቲ ወደዚህ ወርውሮ ነው እዚህ እስከሚደርስ እና በቀጥታ ይህን ኳስ ደግሞ ብንለቀው እዚህ እስከሚደርስበት ታይም የሚወስድበት ታይም ተመሳሳይ ነው ማለት ነው። ስለዚህ ይህንን ማወቅ አለብን ማለት ነው። ሌላው ምንድን ነው? ከዚህ እስከዚህ ድረስ ያለው ሆሪዞንታል ሬንጅ የሚባለው ማለት ነው። ከዚህ ጀምረን ከቢውልዲንጉ እስከ ኳሱ እስካረፈበት ድረስ ይሄ ሬንጃችን ማለት ነው ኤክስ ብለን ብንሰይመው፣ ይሄን ኤክስ እንዴት እናገኛለን ስንል ምንድን ነው? ከዚህ ቀደም እናውቀዋለን ኤክስ ማለት ነው ቪኤክስ ዲቫይደር ባይ ቲ ነበር አይደለ? ስለዚህ
እንትን ማድረግ ማለት ነው። ክሪፕሮ ስናደርገው ኤክስ ሲኳስ ቱ ቢኤክስ ቲ ማለት ነው። ማለት ልክ እንደ አቬሬጅ ስፒድ መውሰድ ወይም አቬሬጅ ቬሎሲቲ ብለን እንደወሰድ ነው ማለት ነው። ማለት ምክንያቱም ቬሎሲቲ ሆሪዞንታል ወይም ሆሪዞንታል ቬሎሲቲያችን ኮንስታንት ስለሆነ በቀጥታ ይህን ነው የምንጠቀመው ማለት ነው። ማለት ኤክስ ሲኳስ ቱ ቪኤክስ ታይምስ ቲ ነው የምንለው ማለት ነው። ታይማችን ግን ለሁለቶቹም ተመሳሳይ ነው ብዬ ነው የነገርኳቸው። በቀጥታ በዚህ የምንለቀውም በዚህ በኩል ምንት የምንለው ተመሳሳይ የሆነ ታይም ስለሆነ የሚፈጅብን ማለት ነው። ስለዚህ ይህን ማወቅ አለብን ማለት ነው። ሌላው ቪኤክስ ሲኳስ ቱ ቪአይ ነው። በቃ ቪኤክስ ምንድን ነው? እዚህም በማንኛውም ፓዝ ላይ ሆሪዞንታል ፕሮጀክሽን ላይ ቪኤክሳችን ከኢኒሻል ቬሎሲቲ ጋር ምንም ልዩነት የለውም፣ እኩል ናቸው ማለት ነው ብለን ነው የምንሄደው ማለት ነው። ይሄው ኤክስ ዳይሬክሽናችን ነው። ኤክስ ዳይሬክሽን ላይ እንግዲህ ሆሪዞንታል ሬንጅ ኤክስን እንዴት እንፈልጋለን? ይሄ ፎርሙላ ተጠቅመን ሆሪዞንታል ቬሎሲቲያችን እሳ ስንት ነው ስንል ሆሪዞንታል ቬሎሲቲያችን ከመጀመሪያው ቬሎሲቲ ጋር እኩል ነው። ምንም የሚቀያየር ነገር የለም፣ ኮንስታንት ነው ማለት ነው። ሌላው ዋይ ዳይሬክሽን እሳ ምንድን ነው ስንል ደግሞ ዋይ ዳይሬክሽን ማለት ይሄኛው ማለት ነው። ይሄ የዋይ ዳይሬክሽን ስንል ዋይ ዳይሬክሽን ማለት ቼንጅ እያደረገ የሚሄደው ምንድን ነው? በግራቪቲ ነው። በግራቪቲ አክሰሌሬት እያደረገ ይሄዳል ብለናል። ስለዚህ ዋይ ኢዝ ኢኳል ቱ ሃፍ ኦፍ ጂቲ ስኩዌር ነው የምንለው። ይሄ ከየት መጣ ስንል ምንድን ነው ይሄ ግራቪቲ ይሄ የመጣው እንዴት ነው? ዋይ ኢዝ ኢኳል ቱ ቢኖቲ ፕላስ ሀፍ ኦፍ ጂቲ ስኩዌር ብለን እንደምናውቀው ማለት ነው። ማለት ይሄ ወደ ታች ያለ የተወረወረው ፕላስ ነው የምናደርገው፣ ወደ ታች ስለተወረወረ ማለት ነው። ወደ ታች ስለሆነ እየወረደ ያለው ማለት ነው። ስለዚህ ዋይ ኢዝ ኢኳል ቱ ሀፍ ኦፍ ጂቲ ስኩዌር የተባለው ምክንያቱም ኢኒሻል ቬሎሲቲ ዋይ ወይንም በዋይ ዳይሬክሽን ያለ መጀመሪያ ላይ የነበረን ቬሎሲቲ ዜሮ ስለሆነ ዜሮ ይመጣና ዋይ ኢዝ ኢኳል ቱ ሀፍ ኦፍ ጂቲ ስኩዌር የምትለዋ ብቻ ትቀራለች ማለት ነው። ሌላው ምንድን ነው ፋይናል ቬሎሲቲያችን እሳ ወይንም በዋይ ዳይሬክሽን ያለን ፋይናል ቬሎሲቲ ስንት ነው የሚለውን ነገር ስንመለከት ይሄ ነው ቪዋይዚ ኳስ ጂቲ ነው የምንለው። ነገር ግን ይሄ ማለት ነው ይሄ ኢኩዌዥን ከየት ነው የመጣው ስንል ቪዋይዚ ኳስ ስንልና ቪኤፍዋይ አይ ሚን ቪአይዋይ ፕላስ ጂቲ ነበር ነው። ነገር ግን ቪአይዋይ ዜሮ ነው በዚህ ጊዜ። ቪአይዋይ ማለት እዚህ ላይ የሚኖረው መጀመሪያ ላይ አፕላይ የተደረገበት መጀመሪያ ላይ የተነሳበት ቬሎሲቲ ሆሪዞንታል ብቻ ነው እንጂ ያለው ቨርቲካል ስለሌለው ዜሮ ስለሚመጣ ይሄ ይመጣልናል ማለት። ስለዚህ ይሄ ማለት ነው ዘ ቨርቲካል ቬሎሲቲ አስ ፈንክሽን ኦፍ ታይም ስንባል ይሄን ነው የምንጠቀመው። ከዚህ ሰከንድ በኋላ ቨርቲካል ቬሎሲቲያችን ስንት ነው ስንባል ግራቪቲያችንን በታይም አባስተን ቁጭ ነው የምናደርገው። ፖዚሽናችን እሳ የዋይ ዋጋ እሳ ወይንም ቨርቲካል ዳይሬክሽናችን ወይም ቨርቲካል ፖዚሽናችን አት ዚስ ታይም ተብለን ወይም በዚህ ታይም ምን ያክል ነው ተብለን ስንጠይቅ ይሄን እንሰራና ቁጭ እናደርጋለን ማለት ነው። ሌላው ፋይናል ቬሎሲቲያችን እሳ እንዴት ነው ማግኒቱዱ ማለት ነው እንዴት ነው የምንፈልገው ስንል ቪዚ ኳላሱ ዘ ስኩዌር ሩት ኦፍ እንልና ምክንያቱም ቱ ዳይሜንሽናል ሞሽን ላይ ስለሆነ እያወራን ያለ ነው ቪኤክስ ስኩዌር ፕላስ ቪዋይ ስኩዌር እናደርጋለን ማለት ነው። ስለዚህ ይሄንን ማወቅ አለብን ማለት ነው። ስለዚህ ይኸው ኢኒሻል እንትን ቪኤክስ ከኢኒሻል ቬሎሲቲ ጋር እኩል ነው። ይሄኛውን ደግሞ በዚህ እንሰራና ቢዋይ ማለት ጂቲ ነው። ስለዚህ ይህን በዚህ እንሰራና ይህንን እናገኛለን ማለት ነው። ስለዚህ ይህን በዚህ እንጨርሳለን ማለት ነው። ሌላው ቨርቲካል ፕሮጀክሽን የሚባለው ነው። ቨርቲካል ፕሮጀክሽንን ምንም የምናወራበት ነገር የለም፣ ምክንያቱም ስለ ፍሪፎል ብዙ ስላወራ ማለት ነው። ፍሪፎል ላይ ሄዳችሁ ማየት ትችላላችሁ ማለት ነው። ይኸው ቨርቲካል ፕሮጀክሽን የሚለን ይህን ነው ማለት ነው። ስለዚህ ፕሮጀክታይል ዋይል ትራቨሊንግ አፕዋርድ ኢዝ ዲሰለሬቲንግ ኦር ሃዝ አን አክሰለሬሽን ኢን ዘ ዳውንዋርድ ዳይሬክሽን ማይነስ ጂ ነው የሚለን። ይህን ከዚህ ቀደም አውርተነዋል። ቨርቲካል ፕሮጀክሽን ማለት ፍሪ ፎል ነው፣ ምንም ልዩነት የለውም። ዘ ኢኩዌዥን ኦፍ ዘ ቨርቲካል ፕሮጀክሽን ኢዝ ዘ ሴም አስ ዛት ኦፍ ዘ አፕዋርድ ፍሪ ፎል ነው። ልክ አፕዋርድ ፍሪ ፎል ነው እያወራን ከዚህ ቀደም አውርተናል። አፕዋርድ ፍሪ ፎል ማለት ወደ ላይ የሚወረወር ፍሪ ፎል ማለት ነው። ወደ ታች የሚወረወረውን አይደለም፣ ወደ ላይ አይደለም። ወደ ላይ የሚወረወር ፍሪ ፎል ጋር ተመሳሳይ ነው ማለት። ስለዚህ ከፈለጋችሁ ስለ ፍሪ ፎል ያወራንበት ሴክሽን ላይ ወይም ቪዲዮ ላይ ሄዳችሁ ማየት ትችላላችሁ ማለት ነው። ይህንን በዚህ ጨረስን ማለት ነው። ከዛ እንቀጥላለን ማለት ነው። ላይክ፣ ሸር፣ ሰብስክራይብ አድርጉልን፣ ኮሜንታችሁንም ጻፉልን እንላለን። እናመሰግናለን።